ቸው ነው አዲንግ እያለ ነው ያ ገብተዋል። እንኳን ደህና መጡ። እንኳን ደህና ቆየኸኝ ወንጌላዊ ተክሉ። እግዚአብሔር ይመስገን። ያው እግዚአብሔር ፈቅዶ ተገናኝተናል። ትንሽ ስትራግል አረገ ላስገባሁት ስል እንዲህ፣ ያው ቴክኖሎጂ እንግዲህ አንዳንዴ እንደዚህ ነው። ምንም ችግር የለውም። ዋናው ነገር አላህ የፈቀደው ነው የሚሆነው። እውነት ነው፣ እውነት ነው። ስለዚህ እግዚአብሔር እናመሰግናለን። ምናልባት ውስጥ መስመር ያሉትን ሰላም ብለን መጀመር አለብን ብዬ አስባለሁ። እንግዲህ የእስልምና እምነት ተከታዮች እንደገና ደግሞ የክርስትና እምነት ተከታዮች መስመር ውስጥ ስላሉ እርሶም እንግዲህ ባሎት ነገር ሰላም እንዲሏቸው እጋብዛለሁ። ከዛ እኔ ሰላም ልና ወደ ቀጣዩ ነገር እንሄዳለን። መድረኩ የሁለታችንም ነው። ምንም እኔ ጋ ቢሆንም ላይቭ እኩል የመናገር እንትን አለን ማለት ነው። ስለዚህ ሰላም ማለት ይችላሉ። መርሃባ በቅድሚያ ያው አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላምና እዝነት እንዲሁም በረከቱ ከሁላችሁም ጋር ይሁን። አላህ ይህንን ውይይታችንን እውነትን የምንረዳበትና ከልባችን እውነትን የምንቀበልበት ያድርግልን። በአንደበታችን ሐቅን እንጂ ሐሰትን እንዳንናገር የሰይጣንና የስሜትን ጉትጎታ አላህ ያርቅልን። በተጨማሪ ይህንን ፕሮግራም ወይም ደግሞ ይህንን ውይይት የምትከታተሉ ወንድምና እህቶች በተቻለ መጠን ከስድብ ሃይማኖትን ከመዝለፍ ራሳችንን ገታ አድርገን ትምህርቱ ላይ ብቻ ፎከስ ብናደርግ ጥሩ ነው። ዓላማው ለመግባባት ነው፣ እውነትን ለመያዝ ነው፣ የተሳሳቱ አመለካከቶችንም አላህ ከፈቀደ ለማረም ነው። የሰውን ልብ እኛ መያዝ አንችልም፣ አላህ ነው የሚያስተካክለው። ነገር ግን የገባንን እውነት መናገር ግዳጃችን ስለሆነ ነው። ለመከራከር ወይም አንደኛው በሌላው ላይ የበላይ ሆኖ ለመታየትና አሸናፊነትን ስሜት ለመላበስ ሳይሆን እውነትን ለመያዝ ስለሆነ ያው ብዙም ሰዓት አልፈጅባችሁም። የመጣንበት ዓላማ ይሄ መሆኑን ተረድታችሁ እናንተም በጽሞና በመከታተል እንድታግዙን ነው። አመሰግናለሁ። ያው እኔም ከመምህሩ ጋር አስማማለሁ፣ ከመምህር አቡበከር ጋር አስማማለሁ። ምክንያቱም የምናወራው እሳቸውም እኔ ጋ ነው እውነት ያለው ይሄ እውነት ነው ብሎ አስቀምጠው እኔም ይሄ ነው እውነት ብዬ አስቀምጬ እንግዲህ እናንተ የቱ ነው ትክክል የሚለውን ራሳችሁ ህሊና አላችሁ አመዛዝናችሁ ለመውሰድ ነው እንጂ እንደተባለው እኔ ለማሸነፍ እሳቸው ለማሸነፍ የተደረገ ሪስሊንግ ወይንም የቦክስ ውድድር አይደለም። እውነትን የመነጋገር ስለሆነ ስለዚህ ሁላችሁም ውስጥ መስመር ያላችሁ ፕሊዝ፣ ምንም አይነት ነገር ከኛ ከምናወራው ነገር ውጪ ሌላ ነገር እያወራችሁ ወደ ሌላ ርዕስ ውስጥ ባትገቡ እኔም በጣም ደስ ይለኛል። ምክንያቱም ተከባበሩ፣ ክርስቲያኖችም ሙስሊም ማህበረሰቦችም በምትችሉት መጠን ለምትናገሩት ነገር ተጠንቅቃችሁ ምናልባት እኛ ሁለታችን በምናወራው ላይ ሀሳብም ካላችሁ በስነ ስርዓት ሀሳባችሁን መግለጥ ትችላላችሁ። ዛሬ የምንወያይበት ሀሳብ ያው ከዚህ በፊት እኔ ከአንድ ሰው ጋር ኢንተርቪው ሳደርግ አንድ ነገር ተናግሬ ነበር። ያው ቁርሃን ከመጽሐፍ ቅዱስ ወስዷል የሚል ሀሳብ አንስቼ ነበር እና መምህሩ ደግሞ ምን ላይ ሰጥተው ነበር ነው፣ በፍጹም ቁርሃን ከመጽሐፍ ቅዱስ አልወሰደም እና በዚህ ጉዳይ ላይ ማውራት አለብን በሚል ሁለታችንም ተነጋግረን ተስማምተን ነው ይሄንን ፕሮግራም አብረን ያዘጋጀ ነው። ስለዚህ የሁለታችንም ፕሮግራም ነው። እሳቸው እንግዲህ እኔ ወስዷል በሚል መረጃ አለኝ ብዬ አቀርባለሁ፣ እሳቸውም ደግሞ አልወሰደም ብለው የራሳቸውን መረጃ ያቀርባሉ። ከዛ በኋላ ያለውን ነገር እንግዲህ ለእናንተ ነው የምንተው ማለት ነው። አልተሳሳትኩም? አይ ቲንክ ያው አጠቃላይ ሀሳቡ በሱ ዙሪያ ስለሆነ ምንም ስህተት የሚባል ነገር የለም። እኔ የእስልምና ሃይማኖት መምህር ሳይሆን ተማሪ ነኝ። ኦኬ አዎ፣ ዋናው ነገር ከአንደበታችን በሚወጣው ቃል ነው እንግዲህ ጀጅ የምንደረገው። እና ወደ ውይይቱ ቀጥታ እንግባ። እሺ፣ ምንም ችግር የለውም። እንግዲህ አቡ ሀይደር ብዬ እጠራዎታለሁ ማለት ነው። አቡ ሀይደር ማለት እችላለሁ ማለት ነው፣ ይሄ ፈቀድልኛል። ስለዚህ እንዳሉትም ሁላችንም ተማሪ ነን። ኤኒዌይ አስተማሪ የለም፣ ሁሉም ተማሪ ነው። እንግዲህ ጨርሶ የሚያውቅ እግዚአብሔር ብቻ ነው። ስለዚህ ሁላችን እየተማረን የምንሄድ ነን። እውቀት መቼም አያልቅም። መጽሐፍ ቅዱስም ተከፍሎ ነው ከእውቀት የምናውቀው ብሏል። ስለዚህ እውቀት አውቆ የጨረሰ አንድ የሰራዊት አምላክ እግዚአብሔር ብቻ ነው ብዬ ያምናለሁ። የገባችሁትን እኔም ሰላም እላችኋለሁ። እግዚአብሔር ይባርካችሁ፣ ሁላችሁም የገባችሁትን ሙስሊሞችን፣ ክርስቲያኖችን እግዚአብሔር ይባርካችሁ። የተወደደ ጊዜ ይኖረናል ብዬ አምናለሁ። እግዚአብሔር በመካከላችን ደግሞ የሰላምን ቃል እንድንነጋገር አቅም ይሰጠናል። እንግዲህ እግዚአብሔር ቢፈቅድ እንግዲህ ውይይታችን በሰላም ያልቃል ብዬ ተስፋ አደርጋለሁ። ጸልያለሁም እግዚአብሔር እንደዛ እንዲያደርግ ደግሞ ይሆናል። እንግዲህ ወደ ውይይታችን እንምጣ። ያው የመነሻ ሀሳብ ከእኔ ነው የሚመጣው። ስለዚህ ከዛ እኔ ከተናገርኩ በኋላ እሳቸው ተቃውሞ ሀሳብ ያቀርባሉ። ከዛ በኋላ እሳቸው ባቀረቡት ተቃውሞ ሀሳብ እኔም ደግሞ የተቃውሞ ሀሳብ ካለኝ ያንን አቀርባለሁ። መጨረሻ ላይ ሰመራይዝድ አድርገን እንጨርሳለን ማለት ነው።
እኔ እንግዲህ እያልኩ ያለው ቁርሃን ከመጽሐፍ ቅዱስ ወስዷል የሚል ነው። ወስዷል፣ እንደውም ኮርጇል ወይንም ወስዷል። እኔ ወስዷል የሚለውን ትንሽ እሱን አማርኛ ብጠቀም ደስ ይለኛል እና ወስዷል በሚል ማለት ነው። ወስዷል ያልኩበት ምክንያት አለኝ። ወስዷል የሚለው ቃል ሙሉ ለሙሉ ላይሆን ይችላል። ወሰደ የሚለው ነገር ሙሉ ለሙሉም ወሰደ ሊሆን ይችላል፣ በከፊል ወሰደ፣ ጥቂት ወሰደ ሊሆን ይችላል። እኔ እንደሚገባኝ ቁርሃን ከመጽሐፍ ቅዱስ ብዙ ቃሎችን ወስዷል ብዬ ነው የማምነው። ሙሉ ለሙሉ ወስዷል ብዬ አላምንም። ምክንያቱም ሙሉ ለሙሉ ከወሰደ ቁርሃን ሳይሆን ቁርሃን ራሱ መጽሐፍ ቅዱስ ነው ማለት ነው። ስለዚህ እኔ አላምንም፣ ሁሉንም ወሰደ አልልም፣ ግን የወሰዳቸው ብዙ ነገሮች አሉ ብዬ ነው ዛሬ የምከራከረውና በዚህ በመረጃ እነዚህ ነገሮች ለማቅረብ እሞክራለሁ ማለት ነው። በመጀመሪያ ይሄን ከመናገሬ በፊት መጽሐፍ ቅዱስ ነው መጀመሪያ ወይንስ ቁርሃን ነው መጀመሪያ የሚለውን በቁርሃን ዙሪያና በመጽሐፍ ቅዱስ ዙሪያ አይደለም የምናወራው፣ ግን ወሰደ የሚለውን ነገር እንዲያብራራልኝ ብዬ ነው መጀመሪያ ቁርሃን ነው ወይንስ መጽሐፍ ቅዱስ የሚለውን ልናገር ያሰብኩትና ስለዚህ መጽሐፍ ቅዱስ መጀመሪያ ከሆነ እንግዲህ መጀመሪያ ያለው ኋላ ካለው ሊወስድ አይችልም፣ ኋላ ያለው ከመጀመሪያው ነው የሚወስደው የሚለውን ለማብራራት እንጂ ከታይትሌ ለመውጣት አይደለም። ስለዚህ መጽሐፍ ቅዱስ ነው መጀመሪያ ወይንስ ቁርሃን ነው መጀመሪያ ለሚለው የኔ ያለኝ ኢንፎርሜሽን ያለኝ መረዳት መጽሐፌንም ሳነበው ቁርአንንም ሳነብ የሚነግረኝ መጽሐፍ ቅዱስ መጀመሪያ እንደሆነ ነው የማየው። ስለዚህ አንድ ቃል ላንብብ ማለት ከቁርአን ላይ ነው የማነበው። ደስ የሚለው ቁርአንን ሳነብ ብዙ የመጽሐፍ ቅዱስን ቃል ስላነበው ለእኔ ኢንተረስቲንግ ነበር፣ ምክንያቱም የማላቀውን ነገር አልነበርም በአብዛኛው የማነበው እና አንዳንድ የእግዚአብሔር ቃሎች ውስጡን ስላየው በጣም ደስ ብሎኝ ነበር ሳነበው የነበረው እና ያው ዳውንሎድ ያደረግኩት የአማርኛውን ነው፣ የአማርኛውን አነባለሁ ማለት ነው። እንዲህ ይላል ቁርአን ወይንም ያው ቁርአን በተለያየ ስም የተጠራ ነው። ምዕራፎቹ ራሳቸው ስም አላቸው። እኔ ግን ቁርአን ብዬ ብጠራው አይ ቲንክ ከእኔ ጋር ትስማማላችሁ ብዬ አስባለሁ። ቁርአን ልበለው። ቁርአን 384 ወይንም ሱራ የሚለው ነው። በይስሐቅ በያዕቆብ በነገዶችም ላይ በተወረደው ለሙሳ ለኢሳ ለነቢያት ሁሉ ከጌታችን በተሰጠው አመንን ከእነርሱ መካከል አንድም አንለይም፣ እኛ ለእነሱ ታዛዦች ነን በል የሚል ቃል አለ። ስለዚህ ይህንን ከአማርኛ ቁርሃን ዳውንሎድ ካረኩት ነው ያነበብኩት። ስለዚህ ይሄ ቃል እንደሚያሳየን በይስሐቅ በያዕቆብ በነገዶች ላይ በተወረደው እዚህ ጋር መጽሐፍ ቅዱስ ከእግዚአብሔር እንደወረደ ይሄ መጽሐፍ ይነግረናል፣ ይሄ ክፍል ይነግረናል ማለት አንደኛ ኤንጅል የምንለው እኛ ወይንም ወንጌል የምንለው ማለት ነው። እንደገና ደግሞ ቶራ የሚሉት እነሱ ደግሞ ያው እነሱም ቶራ ነው የሚሉት፣ እኔ ሳነበው እንደዛ ነው። ቶራ ወይንም የሙሴ ሕግ ማለት ነው፣ አምስቱ ሕግ። ሌላው ደግሞ የነቢያት የሚል አንብቤ ያለው በነቢያትም እንደሚያምኑ ያሳያል። ስለዚህ ቁርሃን እዚህ ጋር የሚያሳየን ምንድን ነው? መጽሐፍ ቅዱስ ከእግዚአብሔር የወረደ እንደሆነ አስረግጦ ነው የሚነግረን። ስለዚህ በጣም ደስ ብሎኛል፣ ምክንያቱም በቁርሃን የተረጋገጠ ስለሆነ ማለት ነው። ቀጥሎ ያለው ቃል ነው አሁን ለምናገረው ነገር የሚረዳኝ ማለት ነው። አሁን ለተነሳንበት ርዕስ የሚረዳኝ አሁን ያለው የቁርአን ክፍል ነው። ቁርአን 10:37 ላይ ቁርአን 10:37 ሶሪ ይቅርታ፣ ያ ቁርአን 10:37 ማለት ነው። እንዲህ ይላል ይህም ቁርአን ከአላህ ሌላ ከሆነ ፍጡር የተቀጠፈ ሊሆን አይገባውም፣ ግን ያንን ከእርሱ በፊት ያለውን መጽሐፍ የሚያስረግጥና በመጽሐፍ ውስጥ ያለውን የሚዘረዝር በእርሱ ጥርጣሬ የሌለበት ሲሆን ከዓለማት ጌታ የወረደ ነው ይላል። ስለዚህ ይሄ ቁርሃን የወረደበት ዋናው ምክንያት እዚህ ጋር የሚነግረን መጽሐፍ ቅዱስን ለማረጋገጥ ነው ይላል። እንግዲህ እኔ እንደሚገባኝ ማረጋገጥ ማለት አሁን እኔ የሆነ ነገር ባስብ ያ ነገር አረጋገጠልኝ ማለት ያንተ ልክ ነው፣ የያዝከው ነገር ትክክል ነው ማለት ነው። እኔ ማስረገጥ ብዬ የምለው እና የሚያስረግጥ ነው ብሎ ይነግረኛል። ስለዚህ የሚያስረግጥ ነው። ኦኬ፣ ቁርሃን መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ የሚያስረግጥ ነው። የሚያስረግጥ መሆኑ ከላይ ያነበብኩትን ቃል ያሳየናል። በኋላ ደግሞ እንደሚያስረግጥም ለመናገር እሞክራለሁ። የሚዘረዝርም ነው ይላል። እንግዲህ የሚዘረዝር ነው ካለ ቁርሃን ውስጥ ያሉ ቃሎች መጽሐፍ ቅዱስን የሚዘረዝሩ ናቸው ማለት ነው። በኋላ እሱን አንዳንድ ጥቅሶችን እሰጣቸዋለሁ። በኋላ እሳቸውም የተቃውሞ ሀሳብ መስጠት ይችላሉ። ካነበብኩት ነው አሁን ይህን የምነግራችሁ ማለት ነው። ከቁርሃን ሀሳብ ውስጥ አውጥቼ ነው ይህን የምነግራችሁ። ስለዚህ ከዚህ የምንረዳው እንግዲህ ቁርሃን መጀመሪያ ላይ ካያችሁ ይስሐቅ፣ ያዕቆብ እነዚህ የሚባሉት ራሱ መጽሐፍ ቅዱስ ላይ ያሉ ስሞች ናቸው።
እየዘረዘረልን ያለ ከመጽሐፍ ቅዱስ አውጥቶ ነው። ያዕቆብ፣ የይስሐቅ፣ የሙሴ፣ የኢሳ መጽሐፍ እያለ ከነገረ አሁን ይሄ መጽሐፍ እየዘረዘረልን ያለው መጽሐፍ ቅዱስ ላይ ያለውን ቃል ነው ማለት። ከዚህ አንጻር መጽሐፍ ቁርአን መጽሐፍ ቅዱስን አልነካም ማለት አይ ቲንክ ከራሱ ከቁርአን ጋር አይ ቲንክ የሚያጋጨን ይመስለኛል። ስለዚህ ይሄንን ማለት እፈልጋለሁ። ሌሎች ቁርአንና መጽሐፍ ቅዱስ ላይ የሚመሳሰሉ ቃሎች አንዳንድ ነገር ልነግራችሁ እፈልጋለሁ። ለምሳሌ ያህል ቁርአን 260 እና ዘጸአት 17:6 ተመሳሳይ ናቸው። እንደገና ቁርአን 4:45 እና ዘጸአት 21 23 እስከ 25 አንድ አይነት ናቸው። ወስዷል እምላችሁ ለዛ ነው። ቁርአን 5:45 ዘጸአት 21 23 እስከ 25 አይን ለአይን የሚለው ቃል ነው። እንደገና ቁርአን 6:146 ዘሌዋውያን 7 ከ3 እስከ 6 23 እንደገና ምዕራፍ 11 ከቁጥር 3 እስከ 6 ይህንን ቃል ያሳየናል ተመሳሳይ እንደሆኑ። ምዕራፍ 7 ቁርአን ምዕራፍ 7 ቁጥር 40 ማቴዎስ 14:24 ማርቆስ 10:25 ሉቃስ 18:25 ይሄ ደግሞ ግመል በመርፌ ቀዳዳ ብትገባ ይቀላታል የሚለው ቃል ነው። እንደገና ቁርአን 2:7 7:179 ኢሳይያስ 6:9-10 ማርቆስ 8:17-18 ቁርአን 8:17-18 ሐዋርያት 28:26-27 ቁርአን 21:105 መዝሙር 25 ከቁጥር 12-13 37 ምዕራፍ 37 ቁጥር 11 የመጨረሻው ቁርአን 22 ቁጥር 47 ወይንም ምዕራፍ 70 ቁጥር 4 እስከ 7 ሁለተኛ ጴጥሮስ 3 ከ8 እስከ 9 እነዚህ ቃሎች ሁሉ ከመጽሐፍ ቅዱስ ከብሉይ ኪዳንም እንዳልኩት ከቶራ ወይንም ከሙሴ ሕግ ከአምስቱ ቶራ መጽሐፎች የተወሰደና ከኛ መጽሐፍ ጋር የሚመሳሰሉትን ነው አሁን ዘርዝሬ ያስቀመጥኩላችሁ። ስለዚህ አሁን ቁርአን ከመጽሐፍ ቅዱስ አልወሰደም ካልን እነዚህ ቃሎች እንዴት ብለው ቁርአን ውስጥ ገቡ? የመጽሐፍ ቅዱስ ቃሎች ስለሆኑ እነዚህ እንዴት ብለው ሊገቡ ቻሉ? በእኔ ድምዳሜ አሁን የምለው ነገር ቁርአን ከመጽሐፍ ቅዱስ ስለመወሰዱ እንግዲህ ለዚህ ሁሉ ህዝብ ይኸው ማስረጃዬን አቀርባለሁ። ከዚህ በኋላ የእርስዎን የተቃውሞ ሀሳብ መስማት እቀጥላለሁ ማለት ነው። እኔ ጨርሻለሁ። እንግዲህ አይ ቲንክ ግልጽ መሰለኝ ያልኩ። በጣም ግልጽ ነው። ብትቀጥል ራሱ ደስ ይለኝ ነበር ጨመር ብታደርገው። አይ ኖ ያው ያውቁታል፣ ሌሎችም አሉ። እንደው ዝም ብዬ ላላደክመው ብዬ ነው ሰውን። ያ ምንም ችግር የለውም። ለእውነት ጉዳይ መድከም አላህ ዘንድ ዋጋ ነው ያለው፣ ኪሳራ አይደለም። መርሐባ። እንግዲህ ቢስሚላህ ራህማን ራሒም፣ በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው እርጉምና ከአላህ እዝነት ከተባረረው ሸይጣን በአላህ እንጠበቃለን። ወደ ርዕሳችን ቀጥታ ስገባ ቅዱስ ቁርአን ከመጽሐፍ ቅዱስ ምንም የቀዳው የወሰደው የኮረጀው ነገር የለም ነው። እንደውም ከዚህ በፊት በአንድ ኮመንት ላይ አንተ እንደሰጠኸው 70% የሚሆነው የመጽሐፍ ቅዱስ ሐሳብ የቅዱስ ቁርአን ሐሳብ ከመጽሐፍ ቅዱስ የተወሰደ ነው ብለሃል። እኔ ደግሞ የምልህ አይደለም 70%፣ 1% የሚሆን ከመጽሐፍ ቅዱስ ውስጥ የተወሰደ ነገር የለም። እንደ ማስረጃ ብለህ ያቀረብካቸውን አንቀጾች መለስ ብለህ ካየሃቸው ከርዕሳችን ጋር የሚገናኙ አይደሉም። በሱራ 384 ላይ አንቀጹ የሚናገረው በነቢያት ማመን እንዳለብን እንዲሁም ለነቢያት በተሰጠው ራእይ መለኮታዊ መጽሐፍት ማመን እንደሚጠበቅብን የሚናገር አንቀጽ ነው። ውይይታችን ቅዱስ ቁርአን በቀደምት ነቢያትና መለኮታዊ መጽሐፍት ማመንን ያበረታታል ወይስ አያበረታታም? ቢሆን ኖሮ ማስረጃህ በቦታው ነው፣ ትክክል ነው ይባላል። ምክንያቱም ያነሳኸው ጥቅስ በነቢዩ መሐመድ ነቢይነት ብቻ ሳይሆን በቀደምት ነቢያትም ነቢይነት፣ በቅዱስ ቁርአን አምላካዊ ቃልነት ብቻ ሳይሆን አላህ ከዚህ በፊት በቅዱስ ቁርአን አምላካዊ ቃልነት ብቻ ሳይሆን አላህ ከዚህ በፊትም ባወረዳቸው ቀደምት መለኮታዊ መጽሐፍት ማመን እንደሚገባን ይናገራል ማለት ይቻላል። እኔ ጋር የፓውዝ ምልክት እያሳየኝ ስለሆነ ነው ይቅርታ። የተነሳው ጥያቄ ምንድን ቅዱስ ቁርአን ከመጽሐፍ ቅዱስ ወስዷል ወይስ አልወሰደም ነው እንጂ ቅዱስ ቁርአን በነቢያት ማመን ወይም በቀደምት መለኮታዊ መጽሐፍት ማመንን እንዴት ያበረታታል ወይም እንዴት ያየዋል አይደለም። ስለዚህ ሱራ 384 ከሄድነው ጋራ በፍጹም አይገናኝም ማለት ነው። ሱራ 1074 ላይም እንደዚሁ። ማን ነው 1037 ላይ አረጋጋጭ አስረጋጭ ሳይሆን አረጋጋጭ የሚለው ወርድ ላይ ፎከስ አድርገህም የሰጠኸው ሐሳብ ከመጀመሪያው አይለይም። ይህ ቁርአን ከአላህ ሌላ ከሆነ ፍጡር የተቀጠፈ ሊሆን አይገባውም ብሎ ራሱ አንቀጹ ሲጀምር ከመጽሐፍ ቅዱስ የወጣ ሳይሆን ከየት የመጣ መሆኑን ይናገራል። ከጌታ አላህ ዘንድ ነው።
ከሱ ውጪ የማንም ሊሆን አይገባውም አለ። ይልቁኑ አለ ቀጠለና፣ የተቀጠፈ ከመሆን ይልቅ ከሱ በፊት ያሉትን ቀደምት መለኮታዊ መጽሐፍት የሚያረጋግጥና በውስጣቸው ያለውንም የሚዘረዝር ነው ነው ያለው። የሚዘረዝረው ማን ነው? ቁርአን ነው። እየወሰደ አይደለም። ከመጽሐፍ ቅዱስማ ወስዶ ከሆነ ዘረዘረ አይባልም። ያንኑ ኮፒ ግልባጩን ነው ያመጣው ነው። ስለ ቀደምት መለኮታዊ መጽሐፍት መዘርዘር ማለት ደግሞ እውነታውን መናገር ብቻ ሳይሆን በዚህ ሂደት የተከሰቱ ስህተቶችንም ትክክል ያልሆኑትንም አብሮ ማረም ነው። ቁርአን አረጋጋጭ ብቻ ሳይሆን ተቆጣጣሪም ጭምር ነው። ምዕራፍ 5 ሱረቱል ማኢዳ ቁጥር 48 ላይ ወደ አንተም መጽሐፉን ከበፊቱ ላለው መጽሐፍ አረጋጋጭና በእርሱ ላይ ተጠባባቂም ሲሆን አወረድን ይላል። ቁርአን ማረጋገጥ ሚናም ብቻ ሳይሆን መጠባበቅንም ጭምር ነው የያዘው። ስለዚህ 1037 አሁንም ቀደምት መለኮታዊ መጽሐፍቶች መኖራቸውን ይመሰክራል እንጂ ቅዱስ ቁርአን በውስጡ የሰፈረው ሐሳብ ከዛ ተወስዷል የሚልን አመለካከት አያስይዝም። ኦኬ። በሶስተኛ ደረጃ የነቢያትን ስም ማቀፉ ብለሃል። የነቢያትን ስም ማቀፉ ከመጽሐፍ ቅዱስ እንደተወሰደ አያሳይም። ከአላህ ዘንድ እንደመጣ ነው የሚያሳየው። እንዴት የሚባል ከሆነ ከመጽሐፍ ቅዱስ እየወሰደ እነ ያዕቆብን የመሳሰሉትንማ ቢገልጽ ኖሮ መጽሐፍ ቅዱስን ባልተቃረነው ነበር። አብዛኛዎቹ መጽሐፍ ቅዱስ ነቢይ መሆናቸውን ያልመሰከረላቸውን ነው ቁርአን በነቢይነት የሚገልጻቸው። ለምሳሌ ከመጀመሪያው አባታችን ብንነሳ አደምን በነቢይነት ይገልጸዋል። ኢድሪስ ወይም ሄኖክን በነቢይነት ይገልጸዋል። ኖህን በነቢይነት ይገልጸዋል። መጽሐፍ ቅዱስ ለእነዚህ ለሶስቱ የትም ቦታ የነቢይነት ምስክርነትን አይሰጥም። ቢኮርጅ ኖሮ ከዛ ቢወስድና ቢቀዳ ኖሮ ቁርአን ነቢይ ብሎ የሚያስተዋውቀን እነማንን ይሆን ነበር? መጽሐፍ ቅዱስ ራሱ ነቢይ ናቸው ብሎ የመሰከረላቸውን ነቢይ ሲላቸው፣ በተቃራኒው ዝም ያለውን ዝም ይል ነበር። ነገር ግን ከመጽሐፉ ተቃራኒ በሆነ መልኩ መጽሐፍ ቅዱስ የነቢይነትና የመልእክተኝነትን ማዕረግ ያልሰጣቸውን ነቢይና መልእክተኛ መሆናቸውን ይገልጻል። በተቃራኒው ባይብል ነቢይ ያላቸውን ደግሞ ቅዱስ ቁርአን በዝምታ ያልፋል። እንደ ዲቦራ አይነቷ ማለት ነው። ስለዚህ የነቢያትን ስም መያዙ ሙሳ ወይም ሃሩን፣ ዳውድ፣ ሱለይማን ማለቱ ከመጽሐፍ ቅዱስ ተኮረጀ ለማለት በፍጹም አያስችልም። ቢያንስ የምንነጋገረው ክርስትናም ሆነ እስልምና ቢሊዮኖች የሚከተሉት እምነት ከሆነ ጥንቃቄ ልናደርግ ይገባል። ምክንያቱም አሁን የወንጌላዊ ተክሉ እና የኡስታዝ አቡ ሀይደርን የግል አስተሳሰብ አይደለም ጀጅ እያደረግን ያለ ነው። ዓለም ላይ ቢሊዮኖች የሚከተሉትን እምነት ነው ጀጅ የምናደርገው። ከፍተኛ ጥንቃቄ ያስፈልጋል። ተወስዷል፣ ተቀርቷል ወይም ተኮርጇል ስንል ሪል መሆን ስላለበት ነው ነው። ሌላው በአራተኛ ደረጃ ጥቅስ ብቻ ነው ያቀረብከው። ምላሽ ለመስጠት አያመችም። ውይይት ከሆነ ምን መሰለህ ማድረግ ያለብን ሱራ 260 ዘጸአት 4:14 እያልክ ከመጥቀስ ሱራው ላይ ያለው ይነበባል። በቁርአኑ ዘጸአት ላይ የተባለውም ከፍቶ ይታያል። ከዛ ምን ያህል ይስማማሉ፣ ምን ያህል አንድ ናቸው የሚለውን ነው ማየት ያለብን። ጥቅሱ ብቻ በራሱ መቅረቡ ሱራ 260 ወይም ሱራ 4:40 እየተባለ ዘጸአት ብሎ መጥቀሱ ተኮረጀ ለማለት እንደ ማስረጃ አይሆንም። ይሄ ያንተን ሐሳብ ትክክል አለመሆኑን ለመግለጽ ነው። እንግዲህ አንድ ብቻ ላንብብሎት፣ አንድ ብቻ ማለት ለማንበብ ብቻ አንድ ላንብብሎት። አሁን ለምሳሌ ቁርአን 20:11 ላይ ሙሴን በቁጥቋጦ መሃል ጠራው ይላል። ስሙን ጠርቶ ሙሴ ሙሴ አለው ይላል። ይሄን ቃል ዘጸአት ላይ እናገኘዋለን። ዘ ሴም ቲንግ ሙሴ ሙሴ ብሎ ጠርቶት ሙሴ ብሎ ጫማህን አውልቅ ብሎታል። ጫማህን አውልቅ ብሎታል። እኛም መጽሐፍ ቅዱስ ላይ ዘጸአት ላይ እንዲሁ ጫማህን አውልቅ ብሎታል። ስለዚህ እሱን ማለቴ ነው። አሁን እኔ ለማንበብ ምንድነው አውጽፌዋለሁ ሳነብ እንትን እንዳይል ብዬ ነው። ብዙ ቁጥሮች ስለሆኑ ማንበቡ ብዙ እንትን እንዳልል ታይም እንዳልፈጅ በሚል ነው። ግን አሁን ይሄው ጠቀስኩሎት እንደው ምሳሌ ማለት ነው። ሌላውንም አንብብልኝ ካሉ ላነብ እችላለሁ። ለጊዜ ነው። ቁርአን 20:11 ላይ ያው ስለ ሙሴና ከ20:12 ማንበብ ይችላሉ። ጨርሶ ማንበብ ይቻላል። እሱ የሚያወራው ሙሴ ሙሴ ብሎ እንደጠራው ነው። እኛም መጽሐፍ ቅዱስ ላይ ሙሴ ሙሴ ብሎ እንደጠራው ጫማ ውልቅ እንዳለው ጫማ ውልቅ እንዳለው እናንተም ጋር ይናገራል። ስለዚህ ነው ያልኩት ሙሉ ለሙሉ ወስዷል አይደለም። እዚህ ጋር ያውም ይረዱኛል ብዬ አምናለሁ አቡ አይደር። ስለዚህ ያልኩት ምንድን ነው የተወሰነ ወስዷል፣ ሙሉ ለሙሉ ኮፒ አድርጓል አይደለም። አለበለዚያማ መጽሐፍ ቅዱስ ሆነ ማለት ነው። ስለዚህ ይኸው እዚህ ጋር አሁን የጠቀስኩለት ቀጥሉ እንትን እንዳይሉኝ ብዬ ኦኬ፣ ሐሳቤን ያው ሳልጨርስ ነው በመሃል የገባኸው። ሶሪ፣ በጣም ይቅርታ። ይሄ ችግር የለውም። እየተግባባን ብንሄድ ደግሞ ይበልጥ ደስ ይለኛል። ወንጌላዊ ተክሉ፣ እምለምንህ ነገር ምንድን ነው? አሁንም ሁላችንም ምራቅ ውጠናል። የምንናገረው መንፈሳዊ ነገር ነው።
ሐሳባችንን የበላይ ለማድረግ ከመጣር ይልቅ እውነትን የበላይ ለማድረግ እንሞክር። ሱራ 20 ላይ የጠቀስከውን ብናነበው ከዛ ውስጥ ፈልገህ አንድ ቁንጽል ሐሳብ ጫማ ብቻ አውልቅ የምትለዋን እንበልና መረጥከውና በአንተም መጽሐፍ ቅዱስ ጫማ አውልቅ ተብሏል፣ ይሄ ተወስዷል ከተባለ ቢያንስ አንድ ሎጂክ እንጠቀም። ይህ የቅዱስ ቁርአን ጸሐፊ እንበለው ለጊዜው በአንተ ከመጽሐፍ ቅዱስ የሚኮርጀው ሰው የጫማዋን ታሪክ አነሳና የተሰጠውን መልእክት እንዴት ጥሎ ይሄዳል ብለህ ታስባለህ? ቢያንስ ቢያንስ ተወሰደ ሲባል ሐሳቡም አብሮ መካተት ነበረበት። ለምን ጫማዋ ላይ ፎከስ ማድረግ አስፈለገ? እዛ ስፍራ ላይ ምንድን ነው የተሰጠው ትእዛዝ? እንደውም ትልቁ ቁም ነገሩ የጫማ ጉዳይ ሳይሆን ለምን ዓላማ ነበር የተጠራ? ሙሴ ምንን መልእክት ከአምላኩ ሰማ? ዋና እንደውም ፎከስ ማድረግ የነበረብን እዛ ላይ ነው። ጫማ ሚል ስናገኝ እዚህ ጋም ጫማ ሚል ከሆነ ተኮርጇል እኮ አይደለም የሚባለው? ያማ ከሆነ አላህ አንድ ነው ይላል ምዕራፍ 112 ቅዱስ ቁርአን ቁጥር 1 ላይ። ዘዳግም 6:4 ላይ ደግሞ እግዚአብሔር አንድ ነው ይላል። ተኮርጇል ማለት ነው። በቃ ቅዱስ ቁርአን ላይ ነፍስ ሁሉ ሞትን ቀማሽ ነች ይላል። አሁንም ከባይብል ላይ ትፈልግና ነፍስ ሞትን ቀማሽ ነች ካለ ተኮርጇል ማለት ነው? ግዴታ አልተኮረጀም ለማለት መጽሐፍ ቅዱስ እግዚአብሔር አንድ ነው ሲል ቁርአን አላህ ሁለት ነው ማለት አለበት እንዴ? ወይም ነፍስ ሁሉ ሞትን ቀማሽ ነው ሲል ቅዱስ ቁርአን ነፍስ ሁሉ አይሞትም ማለት አለበት? ተኮርጇል ካልን ሐሳብ ነው ማውጣት ያለብን፣ ቃላት አይደለም መምረጥ ያለብን። አሁን ወደ እኔ ሐሳብ ልመለስና እኔ ግን አሳማኝ ማስረጃዎችን ልስጥ። ቅዱስ ቁርአን በእርግጥ ለእኔ ማስረጃ አይጠበቅብኝም። አለመኮረጁ በራሱ ወይም ተኮርጇል የሚለው በቂ ማስረጃ አለመገኘቱ በራሱ ቁርአን ላለመኮረጁ ማስረጃ ነው። ነገር ግን እንደው በሆደ ሰፊነት እንወያይና ምናልባት አንተም ስህተትህን ከተመለከትከው በአላህ ፍቃድ ታርማለህ ብዬ ተስፋ ስለማድረግ ጠንካራ ማስረጃዎችን ላቅርብልህ ፈቃደኛ ነህ? እኔ መቃወሚያ በኋላ መቃወሚያ ስለማቀርብ መቀጠል ይችላል። ምን ችግር የለም። እንደውም በኋላ እንዳይሆንህ አንዳንዱ ላይ እያቆምኩኝ ብንነጋገርበት፣ ሀሳብህ እንዳይበታተን አንድ ሁለት ሶስት ብዬ ስድስት ማስረጃ አቅርቤ እንዳይረሳሳ አንድ ማስረጃ እያቀረብኩ አንተ እየተቃወምኩ ሁለተኛ እያቀረብኩ አንተ እየተቃወምኩ ራሱ ብንዴ ደስ ይለኛል፣ እንድንግባባበት ይቻላል። በቃ አንዱ ማስረጃ ልስጥ። አንደኛ አንተም እንደምታውቀው እኔም እንደማውቀው ነቢዩ መሐመድ አረብ ናቸው፣ ቋንቋቸውም አረብኛ ነው። ከአረብ ምድር የተነሱ ነብይ ናቸው። መጽሐፍ ቅዱስ ለመጀመሪያ ጊዜ በአረብኛ ቋንቋ የተተረጎመው በስምንተኛው ክፍለ ዘመን ነው። በነቢዩ መሐመድ የነብይነት ዘመን ወይም ከሳቸው በፊት በአረብኛ ቋንቋ የተዘጋጀ አንድም መጽሐፍ ቅዱስ የለም። ታዲያ ከነቢዩ መሐመድ ሞት በኋላ ከሆነ መጽሐፍ ቅዱስ በአረብኛ ቋንቋ የተተረጎመው እንዴት ነው ነቢዩ መሐመድ ከመጽሐፍ ቅዱስ ይወስዳሉ ብለን መደምደም እንችለው? ይህንን ማረጋገጫ ከፈለክ አንድ ዌብሳይት ልሰጥህ እችላለሁ። አረቢክ ባይብል አውትሪች ሚኒስትሪ ላይ ሊንኩን እዚሁ ልለቀው እችላለሁ። ገብተህ ካየኸው ለመጀመሪያ ጊዜ ሙሉ መጽሐፍ ቅዱስ በአረብኛ ቋንቋ የተተረጎመው 867 ላይ ነው የሚለው 867። ነቢዩ መሐመድ በዚህ ምድር ላይ የነበሩት ከ570 እስከ 632 ነው በአውሮፓ አቆጣጠር። ዊች ሚንስ ከሳቸው ሞት 220 ዓመት ወይም 250 ዓመት ዘግይቶ የመጣ ነው የአረብኛው ባይብል። እንዴት ነው አንተ ተወሰደ የምትለው አረብኛ መጽሐፍ ቅዱስ በሌለበት? ምንድን ነው አንድ ነገር አምናለሁ። መጽሐፍ ቅዱስን በቃላቸው የሚያውቁ ሰዎች አሉ። ኤኒዌይ አሁንም ባለንበት ዘመን ሚሞሪያቸው በጣም ሰፊ የሆነ ሰዎች አሉ፣ በቃላቸው የሚይዙ ነገሮችን። አሁን እኔ ስቶሪ ቢነግሩኝ በቃሌ ይዘዋል፣ ምንም ጥያቄ በሌለው መልኩ ይዘዋለሁ። የፈለገው መጽሐፍ አንብቤ የመያዝ አቅም አለኝ። አንዳንድ እንዲህ አይኪው ችሎታቸው በጣም ከፍተኛ የሆኑ ሰዎች አንድ ነገር ሸምድደው የመያዝ የማወቅ ችሎታ አላቸው። ስለዚህ እነዚህ ሰዎች መጽሐፍ በዛ ዘመን ክርስቲያኖች አረብ ሀገር አልሄዱም ማለት አንችልም። ክርስቲያኖች ተበትነው ነበር ይላል የእግዚአብሔር ቃል። በዓለም ሁሉ እንደተበተኑ የእግዚአብሔር ቃል ይናገራል። በዛ ዘመን የነበሩ ክርስቲያኖች ማለት በዓለም ሁሉ እንደተበተኑ ሐዋርያት ሥራ ላይ ይናገራል። ተበተኑ ይላል። በስደት ምክንያት በዓለም ዙሪያ እንደተበተኑ የእግዚአብሔር ቃል ይናገራል። እነዛ የተበተኑት ሰዎች ቋንቋ ይችላሉ፣ አረብኛ ይችላሉ። አረብኛ መቼም እርግጠኛ ነኝ ለእስላሞች ብቻ የተሰጠ ቋንቋ አልነበረም። በዛ ዘመን ይኖሩ የነበሩ አረብ የነበሩ ሰዎች ቋንቋውን ይችላሉ። ስለዚህ መጽሐፍ ቅዱስን ያውቃሉ፣ በቃላቸውም ይሁን መረጃ የሚኖራቸው ያውቃሉ። ስለዚህ በአረብኛ መተርጎም ይችላሉ። እነዚህ ሰዎች አረብኛ ካወቁ እንትኑን ያው አዲስ ኪዳን የተተረጎመው በእንትን ስለሆነ ማለት ነው፣ በግሪክ ስለሆነ ግሪክኛ ደግሞ በዛ ዘመን የዓለም ቋንቋ ስለነበር በጣም ፌመስ የሆነ ቋንቋ ነው። በዛ ዘመን ላንጉጅ በቴክኖሎጂ ሮማውያን ናቸው የመጠቁት፣ በቋንቋ ደግሞ ግሪኮች ናቸው። ስለዚህ የግሪክ ቋንቋ በዓለም ሁሉ ይነገር ስለነበረ
ፎር ሹር ግሪክኛ የሚያውቁ አረብ ውስጥ ያሉ ሰዎች ይኖራል። ስለዚህ እዛ አረብ ሀገር አይገባም ብለን ማለት አንችልም። መጽሐፉ ማለት ነው ሊገባ ይችላል፣ በንግግር ሊገባ ይችላል፣ በቃል ሊገባ ይችላል፣ በጽሁፍም ሊገባ ይችላል። ጨረስክ ሀሳብህን? ያ ያ ኦኬ፣ ስንወያይ በጨበጣ መወያየት የለብንም። ሜይቢ በሚል ቋንቋ ሜቢ በነቢዩ አይደለም፣ መሐመድ እስቲ ማስረጃ በመረጃ እኮ ስጠኝ። ነው። በቃ መረጃ እስቲ አልኩህ። በነቢዩ መሐመድ ዘመን ወይም ከሳቸው በፊት በአረብኛ ቋንቋ የተዘጋጀ ባይብል ካለ ሂስቶሪካል ኤቪደንስ አቅርብልኝ። እኔ አሁን ያቀረብኩልህ በጨበጣ ወይም በይሆናል ሳይሆን አጠቃላይ ጎግል ውስጥ ግባ፣ ኢንሳይክሎፒዲያ ኦፍ ብሪታኒካም ላይ፣ ዊኪፒዲያም ላይ ጠይቅ። በነቢዩ መሐመድ የነቢይነት ዘመን በአረብኛ ቋንቋ የተተረጎመ አንድም ባይብል የለም ነው። ሁሉም ተስማምቶበታል። የግብፁ እኔ ሌላው ደግሞ ይቅርና አንዴ የእኔ መረጃ ደግሞ ያልኩት እኮ በዛ ዘመን ክርስቲያኖች ተበትነው ነበር ይላል። መረጃ አለኝ መጽሐፍ ቅዱስ ላይ ራሱ መጽሐፍ ቅዱስ ነው የሚነግረኝ። መረጃ ምንድን ነው ካሉኝ መጽሐፍ ቅዱስ ነው መረጃ። አሁን እርሶ ልክ ያንን መረጃ እንዳቀረቡ በዛ ጊዜ መጽሐፍ ቅዱስ ራሱ መረጃ ነው። ተበትነው ነበር፣ በዓለም ዙሪያ ክርስቲያኖች ተበትነው ነበር ይላል። ከተበተኑ ወንጌል በሁሉ ቦታ ደርሷል ማለት ሁሉ ቦታ ሂዷል ማለት መረጃ ለሚለው አሁን ለምሳሌ ስለ ቁርአን የሚጠየቁ ብዙ መረጃ የሌላቸው አሁን ዶክመንትድ ያልሆኑ ብዙ ነገሮች አሉ። ዶክመንትድ ያልሆኑ ማለት ነው ያው ዝም ብለን እንቀበላቸው ብለን የተቀበልናቸው ነገሮች አሉ። መረጃ መረጃ ካልን ብዙ ነገር ውስጥ ነው የምንገባው። እሱ ይቅርና እኔ እያልኩ ያለው ይሄ ወንጌል በዚህ መልኩ ሊገባ ይችላል። እዛ በቋንቋ በችሎታቸው የያዙ ለምሳሌ ያህል ነቢዩ መሐመድ ጋራ ግንኙነት የነበራቸው ሌሎች ክርስቲያኖች ሰዎች ነበሩ። ስለዚህ እንዲህ አይነት ክርስቲያን የሆኑ ካቶሊኮች ሊሆኑ ይችላሉ፣ ገዳም የገቡ ሰዎች ሊኖሩ ይችላሉ። እነዛ ሰዎች ጋር ንክኪ ነበራቸው። ስለዚህ እነዚህ ሰዎች ቋንቋውን ያውቃሉ፣ ሃይማኖቱን ያውቃሉ፣ የተለያየ ነገር ያውቃሉ። አንዳንድ ጊዜ ሂስቶሪ ይባላል፣ አንዳንዴ ዶክመንትድ ያልሆነ ግን ከሆነ ነገር ተነስተን ታሪክ አጣቅሰን አጣክተን የምንሄድባቸው እውነታዎች አሉ። ስለዚህ እኔ መረጃዬ አሁን ለጊዜው ያለኝ መረጃ መጽሐፍ ቅዱስ ሁሉ ቦታ እንደደረሰ፣ ምክንያቱም በስደቱ ምክንያት ተበትነው ስለነበረ የግሪክ ቋንቋ ደግሞ ሪች ስለነበር ሁሉ ቦታ ስለነበር እርግጠኛ ነኝ ወደዛ ገብቷል ብዬ ነው የማምነው። ኦኬ፣ አሁንም ተሳስተሃል። በመረጃ ቋንቋ በኤቪደንስ ሕግ መሰረት ባይብል ላይ ያለው መረጃ ይሆነኛል ያልከው ከሁለት አንግል ስህተት ነው። አንድ፣ መጽሐፍ ቅዱስ ላይ የምታነበው ጥቅስ ከነቢዩ መሐመድ ነቢይ መሆን 500 ዓመት በፊት የነበረ ጉዳይ ነው። ይህንን ያዘልኝ። ስለዚህ ነቢዩ መሐመድ ነቢይ ሆነው ከመነሳታቸው ከ500 ዓመት በፊት የነበረ የሰዎችን ታሪክ በእሳቸውም የነቢይነት ዘመን ያ ማህበረሰብ ነበረ ለማለት ማስረጃ አይሆንም። እኛ የምንፈልገው አሁን ምንድን ነው? እሳቸው ከ570 እስከ 632 ከነበረ በዚህ ምድር ላይ የነበሩት በዚህ ዘመን ውስጥ የአረብኛ መጽሐፍ ቅዱስ በዛ ሀገር ውስጥ ነበረ ወይስ ትርጉሙ ይሰራ ነበር ወይ ነው። በቃል የሚተላለፍ እንጂ በትርጉም ደረጃ አይደለም የተሰራው። በመጽሐፍ ቅዱስ ደረጃ አረብኛ ሆኖ የተተረጎመ ከእሳቸው ዘመን ረጅም ጊዜ ዘግይቶ በኋላ የመጣ ነው የሚለው እራሳቸው ክርስቲያን ሊቃውንቶች የገለጹት ነው። ይሄ አንድ ነው። እንደው ምናልባት በመጽሐፍ ደረጃ እንኳ ራሱ ባይዘጋጅ አረብኛን የሚያውቁ ክርስቲያኖች ቋንቋው የሙስሊሞች ብቻ አይደለምና እዛ ሀገር ላይ ሲገቡ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ግንኙነት ኖሯቸው በቃል ደረጃ አስተላልፈውስ ወደሚለው ደግሞ ወደ አንተ ስንመጣ ይሄም ስህተት ነው። አንደኛ ክርስቲያኖች በመካ ላይ አልነበሩም፣ መዲናም ላይ አልነበሩም። የነበሩት የመን ጠረፍ ላይ ነው። አይሁዶች ብቻ ናቸው፣ እነሱም መዲና ላይ ነበሩ፣ መካ ላይ አልነበሩ። ስለዚህ ከቅዱስ ቁርአን 114 ምዕራፎቹ ደግሞ 86ቱ የወረዱት በመካ ላይ ነው፣ ወደ መዲና ከመሰደዳቸው በፊት 86 የቅዱስ ቁርአን ሱራዎች ሲወርዱ ከየትኛው ክርስቲያን ጋር ተገናኝተው የትኛው ተቀብለው? አሁን አንተ ምንድን ነው የምትለው? በጥቅሉ ክርስቲያኖች እዛ ሀገር ላይ ሊኖሩ ይችላሉ፣ ከእሳቸው ጋራም ሊገናኙ ይችላሉ፣ አሰጥተዋቸውም ሊሆን ይችላል። በይችላል ሳይሆን መረጃን አጣቅሰ በመካ ውስጥ ክርስቲያኖች ወይ አይሁዶች ለመኖራቸው ከእሳቸው ጋር ግንኙነት ለመፍጠራቸው የሆነ መረጃ ሊሆን ይችላል ሳይሆን መረጃን ማሳመን መቻል አለብህ ነው። የለም እንደዚህ አይነት ነገር። እኔም አሁን እኔ እያልኩ ያለው አልደረሰም ብለን ፎር ሹር እናንተ የምትሆኑበት ነገር የለም። አሁን ለምሳሌ መዲና ነበሩ አይሁዶች ብለዋል፣ እንደገና የመን ነበሩ ብለዋል። ወደ ይሄ ራሱ እኮ መረጃ ነው። እዛ አካባቢ ካሉ እንትን የማይገባበት ምክንያት የለም። አሁን ቴክኖሎጂውን ይሁ አሁን አንዳንድ ነገሮች የሚገቡት አይገቡም በሚባልበት መንገድ ይገባሉ። አይገባም ማለት ራሱት መረጃ እየሰጡኝ ነው። እንትኖቹ እዛ ነበሩ ብለውኛል፣ መዲና ውስጥ ነበሩ አይሁዶች ነበሩ ብለዋል። አሁን በአፎት ነው የሰማሁት።
እንደገና ደግሞ የመን አካባቢ ነበሩ ብለዋል። ስለዚህ ይሄ ነገር ላለመግባቱ የመን አካባቢ ካሉ እንደገና መዲና ካሉ ላለመግባቱ እርሶ እንዴት እርግጠኛ ኖት ነው? አንተ እርሶስ ምንድነው መረጃዎት ላለመግባቱ? ቴክኖሎጂ የማይደርስበት ቦታ ላይ ዛሬ ሊደርስ ይችሏል ብለን እኔ እናንተ የምንናገረው ከደረሰ በኋላ ነው አይደል? መድረሱን ስናረጋግጥ ነው። ነገር ግን አሁን በገጠር አካባቢ ኔትወርክ ይሰራል ወይ ብትባል አይሰራም ነው የምትለው። ሲደርስህ ነው ይሰራል የምትለው። ስለዚህ ነቢዩ መሐመድ የመን ሂደው አያውቁም። አንደኛ ክርስቲያኖች በመዲና የሉ። እሳቸው በመካ ነው ከእድሜያቸው 53ቱን ያሳለፉት። 53ቱን ወደ መዲና ከተሰደዱ በኋላ 10 ዓመት ቆይተዋል። 63 ማለት ነው። በዚህ 53 ዓመታቸው ላይ ከ40 ዓመት ጀምሮ እስከ 53 ወይም 13 ዓመት የነቢይነት ቆይታቸው ላይ 86 ምዕራፎች ከቁርአን ወርደዋል። ክርስቲያን የለም፣ አይሁድ የለም፣ የአረብኛ መጽሐፍ ቅዱስ ትርጉም የለም። አሁን አንተ ደግሞ ምናልባት ከየመን ሊገቡ ይችላሉ፣ ከመዲና ተሳፍሮ መካ ሊመጡ ይችላሉ። አሁንም ምናልባት ላይ ነው የተመሰረተው። ማስረጃ ስጠኝ። እኔ ማስረጃ መሰጥህ ታሪክን መሰረት አድርገው ምናልባት አላልኩም እኮ ማስረጃ ሰጠሁት። አሁን ሐዋርያት ሥራ ላይ ይነግረናል የእግዚአብሔር ቃል እንደተበተኑ፣ እነዚህ ክርስቲያኖች እንደተበተኑ የእግዚአብሔር ቃል ይነግረናል። እኛ የእኛ መጽሐፍ ማለት ነው። ስለዚህ ተበትነውም ወንጌልን እንዳሰፉ በአውሮፓ እንደሄዱ፣ በኤሻ እንደሄዱ ያልሄዱበት ቦታ እንደሌለ መረጃዎች አሉ። ስለዚህ እነ ጳውሎስ ሁሉም ቦታ ስቲልናው ራሱ የሉም። የሚገርምህ ነገር አሁን እንኳ የሉም። አሁንም ራሱ ተወው፣ ድሮ 1400 ዓመት የው ስዑዲ ዜጎቿ 100% ሙስሊም ናቸው። ተበትነው ሄደዋል። መካ ውስጥ ከነቢዩ መሐመድ ተገናኝተዋል። እሳቸውም የተወሰነ ነገርን ከዛ ወስደዋል እኮ የሚለው ባይብል አይደለም የሚለው አንተ እኮ ነህ እየተናገርክ ያለኸው። እኔ ወንጌልን ተቀብለው በዓለሙ ላይ ተሰራጭተው ሰብከዋል ወይስ አልሰበኩም አይደለም። አንድ መጽሐፍ ቅዱስ በአረብኛ ቋንቋ አልተተረጎመም። ይሄ ትልቁ ማስረጃችን ነው። ነቢዩ መሐመድ ቋንቋቸው አረብኛ ነው። ቋንቋቸው አረብኛ ነው። ግሪክኛ አይችሉም ወይም ዕብራይስጥኛ አይችሉም። ስለዚህ መጽሐፍ ቅዱስ በዘመናቸው አለመገኘቱ አንድ ማስረጃ ነው። ሁለተኛ ደግሞ የአፍ ምናልባት በአፍ ስብከት ተላልፏል እንዳንል አልነበሩማ መካ ውስጥ። ይህን ነው እኮ ልንተማመን የሚገባው። አልነበሩም የሚለው እኮ አሁን አልሄደም የሚለውን አይመልስም ለማለት ፈልጌ ነው። አሁን እሳቸው ጋር የነበረው ሊገባ አይችልም ብለን ማለት አንችልም። አሁን እኛ እርስዎ አሁን እንዳሉት መዲና እስቲል እንኳን ክርስቲያን የለም እያሉ በጣም ቤተክርስቲያኖች አሉ። የሚገርሙት አሁን ቤት ለቤት ቤተክርስቲያኖች አሉ። መዲናም ቢሄዱ ማለት እንደው ምሳሌ እኮ ነው የምሰጠው። አሁን እኛ ግን የለም ብለን በኮንፊደንስ እየተናገርንም አሉ፣ ሰዎች አሉ። ምናልባት ከመካከላችሁ ትልልቅ ሰዎች ከምትሏቸው መካከል ክርስቲያኖች ሊኖሩ ይችላሉ። አይኖሩም ማለት አንችልም። ኤግዛክትሊ በኮንፊደንስ እግዚአብሔር ገልጦልን አይ የሉም ብሎ ካላለን በስተቀር እኛ አይኖሩም ብለን ከሁኔታዎች አንጻር አይኖሩም ብለን ማለት አንችልም። እኔ አሁን መረጃው ነው ይህንን እንድሎት ያደረገኝ መጽሐፍ ቅዱስ ላይ ያሉት ጥቅሶች ሁሉ ብዙዎቹ ቁርአን ውስጥ ስላሉ እርሶ እንዳሉት ቁርአን ከእግዚአብሔር የተሰጣቸው ነው። ለነቢዩ መሐመድ በእናንተ ሳይድ አከብረዋለሁ፣ በእናንተ ሳይድ፣ በእኔ ግን አይደለም ነው የኔ አቋም። ያ ለምንድን ነው ያሉ ከሆነ ከዚህ አንጻር አሁን ከነገርኩት አንጻር ማለት በእኛ ሳይድ ብቻ ሳይሆን ቅዱስ ቁርአን ከአላህ ዘንድ የተሰጠ መሆን አለመሆኑን ማመንህን በሌላ ጊዜ በሌላ ርዕስ እንወያያለን። ዛሬ ጥያቄ ከመጽሐፍ ቅዱስ አልተወሰደም ለሚለው ግልጽ ማስረጃ አቅርቤልሃለሁ። እንዳልከው ምሁራዊ ውይይት እንኳ ቢያንስ ማድረግ ካልቻለም ይህን ለህሊና እንተወውና ቢያንስ ህሊና ዳኛ ነው እንዲፈርድ። ሁለተኛውን ማስረጃ ልስጥ። ሁለተኛውን ማስረጃ እንዳቀርብ ሌላው ሁለተኛው ማስረጃ ነቢዩ መሐመድ ከመጽሐፍ ቅዱስ ምንም እንዳልወሰዱ ማስረጃው ማንበብና መጻፍ አይችሉም። በቅዱስ ቁርአን ውስጥ በሶስት ቦታዎች ላይ በምዕራፍ 7 ሱረቱ ልዓራፍ ቁጥር 157፣ ምዕራፍ 7 ሱረቱ ልዓራፍ ቁጥር 158፣ ምዕራፍ 29 ሱረቱ ልዓንከቡት ቁጥር 48 ላይ በሶስቱም ስፍራ ማንበብም መጻፍም አይችሉም ይላል። ከመጽሐፍ ላይ የተጻፈን ማንበብ የማይችል በእጁ ደግሞ በመጽሐፍ ላይ መጻፍ የማይችል ነቢይ እንዴት ነው ከመጽሐፍ ቅዱስ ሐሳብ ይወስዳል ብለህ የምታስበው? አሁን ያልኮት ይመጣል ማለት ነው። ስለዚህ እኔ አሁን የምለው የሰሙት ይኖራል። እኔ ብሰማ ለምሳሌ ያህል መጽሐፍ ባልችል ማንበብ ባልችል የሰማሁትን ነገር ሌሎች እንዲጽፉልኝ ማድረግ አይከብደኝም። እኔ ማለት ነው በእኔ አሁን ለሱ ለጥያቄ መልስልኝ ካሉኝ እኔ አሁን ለምሳሌ ያህል መጽሐፍ አልችል። አሁን ብዙ መጽሐፍና ማንበብ የማይችሉ በቃላቸው ግን ይዘው የሚያጽፉ ሰዎች አሉ። የሚያጽፉ ማለት ነው። እንዲህ አይነት ሰዎች ገጥመውኛል። ቤተሰቤ መሀል እንደዛ የማውቀው ሰው አለ።
ስለዚህ በሚሞሪ ያደርጋሉ። ከዛ ለእኔ ጻፍ እንዲህ ተብዬ ነበር በዚህ ጊዜ ብለው የሚያጽፉኝ ሰዎች አሉ። ስለዚህ ቅድም ያልኩት ይመጣል። በተለያየ መንገድ ይሄ የክርስትና እምነት እዛ ምድር ውስጥ ገብቷል። ስለዚህ የሆነ አካል ሰምቶ ለሚጽፍ ሰው ጻፍልኝ ብሎ መስጠት ይችላል። ምንድን ነው የሚጽፈው? የሰማውን ነዋ። የሰማውን የለማ ከማን ይስማ? ለምሳሌ እኔ አሁን ከአንተ ሰምቼ መጽሐፍ ወይም ማንበብ ስለማልችል እኔ ወዳጄን ጠርቼው ከአንተ የሰማሁትን ጻፍ አልኩት። ይሄንን ለመናገር ታሪኩ እንዲህ ነው ብሎ ለመግለጽ ግዴታ እኔ ከአንተ ለመስማቴ መረጋገጥ የለበትም እኮ። አሁን ላለመስማታቸው እርግጠኛ መሆን ይቻላል ወይ? ምክንያቱም እንዳልኩ በዛ ሰዓት የሉም እኮ ነው የምልህ። ይኸው ታሪክ እኮ ማስረጃ ነው። ነቢዩ መሐመድ ነቢይ ሆነው በተነሱባት በመካ ምድር አይሁዶችም ክርስቲያኖችም የሉም። እሳቸውም ከነሱ ጋር ምንም አይነት ሃይማኖታዊን የቃላት መለዋወጥ ወይ ሌላን አይደለም ያደረጉት፣ ጥሪ ነው ያደረጉላቸው ወደ እስልምና፣ እሱም በመዲና ላይ ነው። ስለዚህ አንተ አሁንም እያንዳንዱን ነገር የምትናገረው ሜቢ እያልክ ነው። ፕሊስ ሜቢ አይደለም አቡ አይደር፣ እኔ እያልኩ ያለው ምንድን ነው አሉ የሚል ነው። እኔ ምክንያቱም ቅድም ከመረጃ ከሐዋርያ ስራ ላይ ከነገርኩት አንጻር ክርስቲያኖች ተበትነው ነበር ይላል። ተበትነው ነበር እንደው በድብቅም ቢሆን ያመልኩ በፊት ለፊት የድሮቹ ኤኒዌይ ነፃ ናቸው፣ አትግቡም አይሉ፣ እዚህ አገር ለምን ገባችሁ ለምን ወጣችሁም የሚሉ አይደሉም። ስለዚህ ፍሪ የሆነች ዓለም ነበረች። ምክንያቱም ሰዎች እየተሰደዱ ይሄዱ ነበር። ጳውሎስ እንዳልኩት በተለያዩ ሀገሮች ይሄድ ነበር። ስለዚህ እድሉን አግኝተው ብዙ ክርስቲያኖች የተለወጡ ሰዎች ሄደዋል። ለምሳሌ 120ዎቹ ሐዋርያ ስራ የምናያቸው እንደተበተኑ ከተለያየ ዓለማት የመጡ ሰዎች እንደሆነ ይናገራል። ስለዚህ እነዚህ ሰዎች አሁን የኢትዮጵያው ጃንደረባ እስራኤል መጥቶ ነው አይደለ? ከእስራኤል ይዞ የሄደው። ስለዚህ በተለያየ ምክንያት የአረብ ሰዎች ይገባሉ። በተለያየ ምክንያት አልገቡም። መጽሐፍ ቅዱስ ወዲ ላይ ገብተዋል የሚል ነገር የለም። ጥቀሰውና እንመልከተው። ሐዋርያት ስራ እናንብበው